ዲስከስ እናደርግ ድርድር ቅድመ ሁኔታዎች አሉት ዝም ብሎ አይደለም ድርድር የሚገባው ለጦርነት ህዝብን ተነስንዳን ነው ለድርድርም ተነስንለዋለን ብሏል ደብረጽዮን የጠቅላይ ሚኒስትሩ አቻ አይደለም ሊሆን የሚችለው ጠቅላይ ሚኒስትሩ የስልጣን ስጋት የለበትም እንዳማላጅነትም ወይንም ደግሞ እንደመታረቂያ ስፍራም ኬንያን ተጠቅሞ መግለጫ አውጥቷል ህዋት ንፍራች አለበት ማለት ደመቀ መኮንን አማራ ነው የኦሮሚያ መዝሙር ይዘመራል አይዘመርም በሚል የተለያዩ ትምህርት ቤቶች ላይ ተቃውሞ ግጭቶች ሲኖሩ እናነሳ ነበር እነዚህ ግጭቶች ይኸው እኛ ያኔ ስናወራ ሀሜት ይመስል ነበር ዛሬ እንደ ጥያቄ ሆነው ፓርላማ ላይ ገቡ አፍሪካ ዩኒየን አድራድር ማለት አይቃ ይሄ ነገር ይፍረስ እንደማለት ነው ሰዎች ባለተራ የሚሉት ነገር ባለተራነት አይደለም ባለተራነት ሳይሆን በስልጣን ያላግባብ መጠቀም ነው የመፈንቅለ መንግስት ያሰበ ነው ኢሳያስ ላይ ተረኝነት እንደውም አዲስ አበባ ውስጥ የለም ያለው ምንድነው በደል ነው ያለው ፓርላማው እንዳለቀ ከመቀሌ ደግሞ አንድ ዜና ሰማን ህዋት ምንም ጥርጥር የለም የድርድሩ አንድ አካል ህዋ ምንድነው ወልቃይት ጠገዴ ነው የሚለውን እና ራያም ጭምር ነው የሚለውን ነገር ምን ያረጋዋል ምንድነው ለሱ ጥቀይ ማብራት ሰጥቶታል ማለት ነው እስከ 3000 የሚደርሱ ከዳተኛ የመከላከያ ኃይልና የአማራ ልዩ ኃይል በስመ ፋኖ ውስጥ እንደተሰገሰገ ሁሉ ጠቁሟል ተረኝነት አለበት የሚባለው ማህበረሰብ አሁንም ተጎጂ ነው በየትኛውም አይነት የፌደራል መንግስት ተቋም ውስጥ ማለት ነው ኦሮሞ ያለው ድርሻ መሆን ያለበት 35% ነው ግን የህዝብ ዑነተኛ ችግሩ ግን አልተፈታም መፈታት ነበረበት ግን አልተፈታም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ወደኛ ዩቲዩብ ተመልካቾቻችን እንደምን ሰነበታችሁ በእኛ ዩቲዩብ ወደናንተ የሚደርሰው ወቅታዊ ዝግጅታችን ተጀምሯል እኔ ቴድሮስ ይፋና የፖለቲካ ተንታኙ አብይ ጣሰው በዋናነት ዛሬ በያዝነው ርዕሰ ጉዳዮች ላይ አንዳንድ ሐሳቦችን የምናነሳ ይሆናል በዋናነትም ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው በሰጡት ምላሾችና የተከበሩ የፓርላማ አባላት ያነሷቸውን ጥያቄዎች የምንዳስስ ይሆናል ህጸጾች ይኖራሉ ሐሳብ አስተያየቶቻችሁ ደግሞ ለህጸጾቻችን ገንቢ ናቸውና አብራችሁን እንድትቆዩ ባክሮት እየጋበዝን ሐሳብ አስተያየት ካላችሁ ከስር በመተመለከቱት አድራሻዎቻችን ለታደርሱን ትችላላችሁ መልካም ቆይታ አብይ እንደምን አለ እንኳን ደህና ቆይ ሰላም ነው ሁሉ ሰላም እንግዲህ ለተመልካቾች ቀደም ብዬ ገልጫለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሐሳቦችን አንስቷል በዋናነትም ምናልባት እንደግለሰብ ካየናቸው ባህሪዎች መካከል ጠቅላይ ሚኒስትሩ ትንሽ ከመትሮ ትንሽ ፊታቸው ላይ የምታነበው የቁጣ አይነት ስሜት ይኖራል ምናልባት ይሄ ግላዊ የኔ አስተሳሰብ ነው ተሳስቼ ሊሆን ይችላልና እሺ ጠቅላይ ሚኒስትሩ ካነሷቸው ዋና ዋና አጀንዳዎች መካከል የፋኖን ጉዳይ ማንሳት እንችላለን ምናልባት ተመልካቾቻችን ይሄን ሐሳብ ለምን መረጣችሁ ካሉን ያው ወቅታዊ ረጅሙን ጊዜ በወቅታዊ ፕሮግራማችን የፋኖን ጉዳይ ስናነሳ ነበር በመንግስት በኩል የሚሰጡ ሐሳቦች ነበሩ በፋኖ በኩል የሚሰሙ ዜናዎቻችንንም ወደ ተመልካቾች ስናደርስ ነበር ጠቅላይ ሚኒስትሩ ትናንትና አንድ እንቅጭ የሆነ ነገር ተናግሯል ፋኖ ለኢትዮጵያ አስፈላጊ እንደሆነ ትላንት ይዘመተ ነገም ዝመስ እንለው የምንዘምት ነው በፋኖስም ደግሞ ሌባ ፋኖች አሉ ሲሉ ተናግሯልና አጠቃላይ የዚህን ሐሳብ ንግግር እንዴት አየኸው ጠቅላይ ሚኒስትሩ ትላንትና አሰርቲቭ ሆኖ ነበር እንዳጠቃላይ እንደ ሙድ ስናየው ማለት ነው ምንድነው መተማመኑ የራስ መተማመኑ ጨምሯል ማለት ይቻላል ነገሮችንም እንደዚህ ስታይ ውጭ ያሉትን ነባራዊ ሁኔታዎችንም ስታያቸው ይሄን ነገር ይጠቁማሉ በተለይ ተገዳዳሪ ኃይሎቹ የመንግስት ወይንም የጠቅላይ ሚኒስትሩ እንደየተመልካቹ ማለት ነው እንደየታ ማለት ነው የመንግስት ወይንም የጠቅላይ ሚኒስትሩ ተገዳዳሪ ኃይሎች ከጊዜ ወደ ጊዜ እየተሸረሸሩ ኃይላቸው እየተዳከመ የፌደራል መንግስቱ ኃይል የበለጠ ይፈርጣማ የሆነ እንደዛም ሁሉ የክልሎቹ ማለት እንደዛው ሰላምና መረጋጋቱ እየጨመረ ስለሆነ ሰውየው ወይንም ጠቅላይ ሚኒስትር አብይ አህመድ የበለጠ ምንድነው የራስ መተማመኑ ጎልቶ ባልተለመደ ሁኔታ ማንተም እንደጠቀስከው ብዙዎችም እንደታዘቡት ቁጣ ቁጣ ብሎት ነው የታየው
ምናልባት በውይይታችን ላይ እንትን እንላለን የምናያሳቸው ሌሎች ጉዳዮች አሉ ይሄን ነገር ሊጠቁም የሚችሉት ከፋኖ ጋር በተያዘ ያነሳቸው ሐሳቦች ያው በእኛ ቲቪ ላይ እንደዚሁ ስናወራቸው የነበሩት ነገሮች ናቸው ትንታኔያችን ልክ ነበር የምንል ማለት ነው ሰዎች ይሄን ነገር በተለያየ መንገድ ያዩታል እንደዚሁ ኮሜንቶችም ሳይ በተሳሳተ መንገድ ያዩታል ፖለቲካ ሲታይ እንደ መሰለም ይታየው ቴዲ ዋና እንትን አጀንዳ ሰጪ አለ ፖለቲካ ውስጥ አጀንዳ ሰጪ በየትኛውም እንትን መንግስት ነው ነገሮች የሚተነተኑት በአንደኛነት መንግስት ምን አለው ኃይል አለው ጡንቻ አለው ይሄ ሁለቱ አንድ አይነት ናቸው ብዙ ነገሮችን ያካልላል ብዙ ሰዎች ይመለከታል የመንግስት ጉዳይ ስለዚህ መንግስት ላይ ማተኮር በየትኛውም የፖለቲካ አናሊሲስ በውስጣዊ ጉዳይም ሆነ በውጫዊ ጉዳዮች ላይ መንግስት ላይ ማተኮር ብዙ ጊዜ ምንድነው ይሄ የታወቀ ነው የተለመደ ነው ትክክለም ነው እና የመንግስት ተግባር ምንድነው ብለን ብዙ ጊዜ እንትሰንሰጥ የመንግስት ወገን ሆነንም አይደለንም እንትኑ አናሊሲሱ ስለሚያስገድድ ነው መንግስት ምንድነው የሚያስበው የሚለውን ነገር እና ሐሳባችን ልክ ነበር ብለን ትንታኔያችን ልክ ብለን በልበሙሉነት የምንናገረው ነው ሌሎችን ጉዳዮች ላይም እንደዚሁ ምንናገረው ነገር ነው በ ለበኩራት እንበለው ይሄ እብሪት አይደለም ምንም አይደለም ብቻ ግን እንደበር እና ፋኖ ላይ የተሰጠው አስተያየት ሁለት ነው ጠቅላይ ሚኒስትር ፋኖ በሁለት ከፍሎታል የመጀመሪያው ፋኖ ያው አንተ በመግለጫ ላይ በመግቢያ ላይ ተጠቀስከው ዝመሰን ነው ምን ዘምት ደሙን የሚያፈስ ለሀገሩ ሲል እኛ ለአብይ ብሎም ሳይሆን ብሎ ይሄ ነው አብይ ሪስፔክቲቭ ነው ጋዜ ውስጥ አብይ ኢኩዌሽን ውስጥ የለም ነው ፋኖ እንት ሲያረብ ሲያነሳው ጠቅላይ ሚኒስትሩ አብይ ኖረም አልኖረም ነው ያለው ስለዚህ አብይ ማተራ ያረግም ማለት ነው ምን ማለት ነው አብይም ከአብይ በፊት ፋኖ በእንደዚህ አገራዊ ጉዳዮች ላይ እንት ሲል ነበር ፖዚቲቭ ወይንም መልካም ተሳትፎ ነበረው ከአብይ በኋላ የፋኖ ቀጥላል ማለት ነው ስለዚህ ምንድነው ሞር ኦፍ ስናየው ፋኖ ከህዝብ ጋር ታይዟል ማለት ነው በዚህ ላይ ምክንያቱም ህዝብ ነው ኡሌስ ምንድነው ኮንስታንት ይሆነው አብይ አሁን ህዋት አለፈ አይደለ ህዋት ህዝብ አሁን ህዋት አለፈ ህዝብ አለ ይሄን በልጽግናም ቢያልፍም አብይም ቢያልፍም ህዝብ ይኖራል ስለዚህ ምንድነው በዚህ ሂደት ውስጥ ፋኖ ምንድነው ያንድ የህዝብ አካል ሆኖ ተብሏል በጎን ደግሞ ይሄን ቡድን አይወክሉም ብሏቸው ዴቮች ዘራፊዎች የሚደፉ የሚላቸው አሉ ይስ ይሄም የትኛው ምንድነው እስቲ ያለ ነገር ነው ሁሌም በተደ እንደውም ምን ብለናል ይሄን ጉዳይ ስናነሳ ከሙስሊም አክራሪዎች ጋር ነበር እዛ ተነታናችን ላይ ያነሳ ነው ልክ የሙስሊም አክራሪዎች ሃይማኖትን አቢዩዝ እንደሚያረጉት እንደዛም ሁሉ ሆኖ ማለት ነው በዚህ ጉዳይ ላይ ግብረ መልስ ላይ ሙስሊሙ ሲሰጡት ምንድነው የተዛባ አስተያየት እንደዚህ ምንድነው አክራሪዎቹን ጽፈኞቹን የበለጠን ተንብሏቸዋል ልክ እንደዚህም ሁሉ በክርስትና ውስጥም እንደዚሁ አንስተን አውርተን ነበር የዛን ያናለስስ ስንሰራ በዚህ ላይ ማለት ነው ልክ እንደዚህ ሙሉ ተመሳሳይ ነገር ነው አሁንም የሚታየው ምክንያቱም በፋኖ ስም ይህንን ነገር አሁን የተባሉትን የሚደፍሩ የሚዘርፉ እንደውም አንዳንዴ እስከ መንግስት ሆኖ ተብሏል ማለት ነው ሌላ አዲሽናል ነገር በጣም የጨመረው ጠቅላይ ሚኒስትሩ እስከ 3000 የሚደርሱ ከዳተኛ የመከላከያ ኃይልና የአማራ ልዩ ኃይል በስመ ፋኖ ውስጥ እንደተሰገሰገ ሁሉ ተቆማል ጠቅላይ ሚኒስትር ተናግሯል ምን ተቆም ብቻ ነው ከተነና እነሱ በሚያዙበት በሚስተናገዱበት አግባብ ስለአለ ያው በወታደራዊ ፍርድ ቤት ነው የሚሆነው በዛ ነው የሚዳኙት የሚሆነው ማለት ነው በዚህ በጸጥታ አካል የሚሆነው ግን ዞሮ ዞሮ ምንድነው ይሄ እነዚህ ከዳተኞች እነዚህ እንትኖች በሙሉ ምንድነው የፋኖን ስም ተጠቅመው ወይንም ተውሰው ወይንም አቢዩዝ አርገው ምን አርገው ብዙ ወንጀል ሲሰሩ ነበር ነው ወንጀላቸው እስከምን ድረስ ነው ታክስ ግብር እስከመከፈል እስከመሰብሰብ ድረስ ነው ይሄ በነገራችን ለተቃዋሚ እሱ በፊት ብዙዎች ሲያማሩት የነበረው ሲናገሩት የነበረው ነገር ነው ይሄ ጉዳይ ማለት ነው ስለዚህ እዚህ ላይ እርምጃ መውሰድ እንችላለን እየቀጠል ነው ብሏል ልክ ነው መሆንም ያለበት ነገር ምክንያቱም መንግስት ነው ጠያቂው ራሱ የፓርላማ አባል ምንድነው መንግስትን የመንግስት የማስከበር እንትኑ እንቀበላለን በዚህ ላይ ምንም እንትን የለንም ምንድነው ቅሬታም የለንም ብሏል ጠያቂዎቹ ማሳቸው ተቀብሏል ግን መንግስት ይሄንን ያስተናገደበት መንገድ እንዴት ነው የሚለው ነገር ነበር ሲያልያየ ነበር በዚህ ላይ ግን በነገራችን ላይ አንድ
የተሰጠው ሌላ ምንድነው ቅሬታ ይቀርባል። ለምሳሌ የጎንደር ልቂት ላይ የፓርላማ ያቀረቡት የአማራ ተወካዮች ማለት ነው ስለሱ ምንም ያነሱት ጉዳይ የለም። ይሄ ያብኑም በለው የሌሎችን ማለት ነው ስለዛ ምንም የተነሳ ነገር የለም። ይሄ በጣም ከፍተኛ የሆነ ቅሬታ ፈጥሯል። ምን ያማራነትን ምንነት ራሱ ነው question mark ውስጥ የሚከተው። በተለይ እነዚህ ሰዎች አማራን በተለይ በአማራ ብሔርተኝነት አንድ ደረጃ በከፍ በማድረግ የሚያቀነቅኑ እስከሆነ ድረስ ይሄን ምን ያረጋል ጥያቄ መልከቱ ውስጥ ከቷል አለማንሳታቸው ማለት ነው። በዛም ራሱ የከድር ታጁ የጎንደሩ ማለት ነው በጣም ታዋቂ የአምባሳደር ሐሰን ታጁ ወንድም ይሄንን በፌስቡክ አንስቶ ወክሷልም ይሄንን ነገር ማለት ነው። ምናልባትም አብይ ይቅርታ ፓርላማው እንዳለቀ ከመቀሌ ደግሞ አንድ ዜና ሰማን። አዎ ምናልባትም ይህን ዜና ስንሰማ እየተጠባበቁ ነበር ወይ የጠቅላይ ሚኒስትሩ ንግግር እንድንል አስብሎናል። ለምሳሌ ኢትዮጵያ ህዝብ በወቅታዊ ጉዳይ የተከበሩ የፓርላማ አባላት ያነሳቸው ጥያቄ ኢትዮጵያ ህዝብም ጠቅላይ ሚኒስትሩ ምን አይነት ምላሽ ይሰጡ ይሆን ብሎ በጉጉት ነው ሲጠብቅ የነበረው። ጠቅላይ ሚኒስትሩ ውሏቸውን ጨርሰው እንደሄዱ ህወሓት በሬ ለሰላም ክፍት ነው ሰላም ነው የምፈልገው ብሎ እንደማላጅነትም ወይንም ደግሞ እንደመታረቂያ ስፍራም ኬንያን ተጠቅሞ መግለጫ አውጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከአፍሪካ ቀንድ ልዩ መልእክተኛ ኦሌሲንጎ ቦሳንጆ ጋር አብረው እንደነበሩ ይታወቃል። እስከ ባሪ ድረስ አብረው ሄዷል። ኦሌሲንጎ ቀደም ብሎ መቀሌ ነው የነበሩት እዚህ አዲስ አበባም ነበሩና ምናልባትም ጠቅላይ ሚኒስትሩ ድርድሩ ህዝብ ሳያውቀው አናደርግም ብለዋል። ለጦርነት ህዝብን ተነስንዳል ነው ለድርድርም ተነስንለዋለን ብሏል። ድርድሩ ቀደም ብሎ ነው የተጀመረው ወይስ ከዚህ በኋላ ነው የሚጀመረው? እንዴት ነው የህዋትንስ መግለጫ እንዴት አየኸው? አዎ ይሄ የህዋት ኢሹ ከነበሩት ጠቅላይ ሚኒስትሩ በፓርላማ ትላንትና ከነበረው ካነሳቸው በጣም አንገብጋቢ ጉዳዮች በቃ ከተማውን ሊከተማውን ተዋሶ ይዞ የነበሩት የሚታወቁ ናቸው። አንደኛ የኑሮ ውድነት ነው፣ ሁለተኛ ሌብነት ነው፣ ሶስተኛ ድርድር ነው፣ አራተኛ የፋኖ ጉዳይ ነው እና የምንድነው ይሄ የናሽናል ዲያሎግ የኢንክሉሲቭ ናሽናል ዲያሎግ ሁሉን አካታች የብሔራዊ ውይይት የሚባለው እሱም ነው። እነዚህ ነገሮች በጣም ኢሹን የያዙ ናቸው። ሌሎችም ይኖራሉ እና ከዛ ውስጥ አንደኛው ይሄ ድርድር የሚባለው ነገር ነው። በዚህ ጉዳይ ላይ ስንሰራት እዚህ ላይ ያው ዛሬ ራሳችንን መካፍተ ብሎ እንትን እንዳል ነው እንጂ ናይጄሪያ ላይ ጠቅላይ ሚኒስትሩ ተገናኝቶ ነበር አልተገናኝቶ ነበር የሚለው ነገር ላይ ዲስከስ እናደርግ ድርድር ቅድመ ሁኔታዎች አሉት ዝም ብሎ አይደለም ድርድር የሚገባው ብለን ተናግረን ነበር። እና ጠቅላይ ድርድር ሂደቱ ውስጥ ደግሞ ምንድነው የአቻነት የሚባል ነገር አለ። አቻነት ማለት ምንድነው? ጠቅላይ ሚኒስትሩ አቻ የለውም። የደብረጽዮን የጠቅላይ ሚኒስትሩ አቻ አይደለም ሊሆን የሚችለው። ደብረጽዮን አቻ ከሆነ ሊሆን የሚችለው ምንድነው ከነሽ መልስ አዲስ ሀገር ከነፍስ አንደኛ በሱ ነው። ሁለተኛ ደግሞ በፌደራል ሌቭል ከሆነ ከዛ ዝቅ ብሎ ካለ አንድ አካል ነው። በዛ ስታንዳርድ ያለው እኔ ምንሽ መልስል ስታንዳርዱ ወይንም ደግሞ ስቴጁ ያለበትን የስልጣን እርከን ለምትጽ ያለው ልክ ነው። ልክ ምናልባት ሌላ አይ ልክ ነው እነሽ መልስም ቢሆንም ልክ ነው። ቢኮዝ የእንትን ነው የክልል ፕሬዝዳንት ነው። ከክልል ፕሬዝዳንት ነገሮች ሰላም ቢሆኑ ኖሮ ደብረጽዮን በዛ ነበር ነው በክልል ሌቭል ላይ ነው የሚሆነው። አሁን ነገሮች ሰላም ስላልሆኑ ነው። ስለዚህ ጠቅላይ ሚኒስትሩም እሱ ነው የነገረን ትላንትና አንደኛ ድርድር ሊኖር እንደማይችል ወይንም እንትን እንደማይል የኢትዮጵያ ህዝብ ሳያውቀው የሚደረከረከር ድርድር ምክንያቱም ጦርነት አሳውቀን ነው የገባ ነው የሱ መከራከሪያ አሳውቀን የገባ ነው። ለምን ለድርድሩ እንትን እንላለን ለሰላም ነው ለምን እንደብቃለን እንትኑን ነው። አንደኛ ምክንያቱም የሚደብቅበት ምንስም የለም ብለን አንዴ እንትን ብለናል። በሌላ ውይይታችን ያነሳነው ነገር ምንድን ነው ጠቅላይ ሚኒስትሩ የስልጣን ስጋት የለበትም እንደ ህወሓት ምክንያቱም ከኦሮሞ ነው የመጣው። ትናንትናም የፓርላማ አባላት ሲስቁ ነበረ ከዚሁ ከስልጣን ጋር አይደል ለሚነሳላቸው ጥያቄ እና የስልጣን ስጋት የለበትም ጠቅላይ ሚኒስትሩ ምንም አይነት የለበትም ቢያንስ ኢን ዘ ኢሚዲየት ፊቸር ማለት ነው ምንም የለበትም ሰውየው። ስለዚህ ምንም የሚያስፈራው ነገር የለም ይሄ ሰውዬ ምክንያቱም አንደኛ ፖለቲካ ላንድስኬፑ ይሄ ምህዳሩ ይመቸዋል ለሱ
ሁለተኛ ደግሞ ከሰፊ ማህበረሰብ ነው የመጣው። ህዋት ግን አናሳ ማህበረሰብ ስለመጣ አናሳ ማለት በቁጥር አናሳ ስለመጣ ስጋት ስላለበት ነው ማኑቨር ያረጋል። ምንድን ነው በለ ወዲ ወዲያ የሚያረጋው ነገሮች አሉ። ይሄን ካልኩ በኋላ ምንድነው ህዋት ምን አርገ መሰለ የህዋት እንትን የሰላም ስምምነቱን ለማደናቀም ይፈልገ ይመስላል ህዋት። ይሄ ድርድሩን የሚባለው ማለት ነው ያቀረባቸው ቀድሞ ሁኔታዎች እንዳልከው ጠቅላይ ሚኒስትሩን ሲጠብቅ ነበር። የጠቅላይ ሚኒስትሩ መግለጫ ሲጠብቅ ነበር። እንደ ቢቢሲ መረጃ ግን እነዚህ ከዚህ ቀደም ለድርድር ወይንም ደግሞ ለእርቅ ብሎ ያስቀመጣቸው ቀድሞ ሁኔታዎች አላካተተም ያሁኑ መግለጫ ላይ። የትኛው ያሁኑ? ለምሳሌ ዝርዝር ጉዳዮች ገና ናቸው። እሱ ማለት ምንድነው ይሄ የሚባለው ግን ምንድነው የሚያቀርባቸው ህዋት ያቀረባቸው ነገሮች ምንድናቸው? ምንድነው ድርድሩን በማይሆን ምክንያት ለማበላሸት የሚደረግ ምንድነው ሙከራ ነው የሚባለው። ይሄ የህዋት ሙከራ ለምን መሰለህ የሆነው ደመቀ መኮንን የረበሸው እዚህ ውስጥ ጠቅላይ ሚኒስትሩ ምን አለ ሲናገር የድርድሩን ፖይንቶች እስካሁን ኢማጂን ፖይንቶች ገና አላለቁም። በምን ጉዳይ ላይ የምንደራደረው የሚለው ፖይንቶች ገና እኮ አላለቀም ነበር እስካሁን ድረስ አላለቀም። ምን አለ እንደውም በ15 ቀን ውስጥ ያሳውቀናል ያለው ጠቅላይ ሚኒስትሩ። እዚህ ድርድር ሊባል ነገር ገና አይኖርም ማለት ነው። ገና ከዚህ በፊት አይማይታሰብ ነበር ማለት ነው። ግን ዞሮ ዞሮ ደመቀ መኮንን የድርድሩ ፍሬም የሚያደርገው እሱ ነው። የድርድሩ ነጥቦች ፍሬም አድርጎ የሚያመጣው ነጥቦችንም የሚዘረዝረው እሱ ነው ሲባል ህወሓት ፍራች አለበት ማለት ነው። ደመቀ መኮንን አማራ ነው እና ከአማራ ብልጽግና ነው የመጣው። ስለዚህ ምንድነው ደመቀ መኮንን የድርድር አንደኛው ፖይንት ምንድነው ወልቃይት ጠገዴ እንደሚሆን ይጠበቃል፣ ኤክስፔክት ይደረጋል። ስለዚህ ደመቀ መኮንን ይህንን በቅርቡ ደግሞ የአማራ ክልል ርዕሰ መስተዳድር የወልቃይት ጉዳይ ለድርድርም የማናቀርበው ጥያቄ ነው ሲሉ ገልጸው ነበረ። ስለዚህ በሱ ላይ አማራ ነው እንትን ያደረገው ደመቀ መኮንን የመጣው ማለት ነው። ስለዚህ ህወሓት ይሄ ለሱ በጣም እንትን ነው፣ አደጋ ነው፣ የአደጋ ምልክት ነው። ቀይ ማብራት ነው የሚባለው የአደጋ ምልክት ለሱ አደጋ ምልክት ነው። ስለዚህ ምንድን ነው ማድረግ ያለበት? ምንድን ይሄኛውን ምንድን የማደናቀፊያ እንትኖች ነው ያመጣው ድርድሩ እንዳይካሄድ ምንድን ነው ቅድመ ሁኔታዎች፣ ላስት ታይም ቅድመ ሁኔታ ነው የሚባለው ራሱ ይሄ ያለቀ ጊዜ ቅድመ ሁኔታ ማለት ነው ያቀረበው ነገር። በዚህ በተልካሻ ምክንያት ብዙ ጊዜ ይደረጋል፣ ድርድሩን ያበላሹታል ሰዎች፣ መንግስት መሪዎች ማለት ነው። ስለዚህ ምንድን ነው የደመቀ ፋክተር፣ ጠቅላይ ሚኒስትሩ ተናግሮታል። ደመቀ ነው ይህን ነገር እየመራ ያለው። ኦፍኮርስ ሌሎች ረዳቶች ያሉት እሱ ነው እየመራ ሲል ህወሓት ምንም ጥርጥር የለም የድርድሩ አንድ አካል ህወሓት ምንድነው ወልቃይት ጠገዴ ነው የሚለውን እና ራያም ጭምር ነው የሚለውን ነገር ምን ያደርገዋል ለሱ ቀይ ማብራት ሰጥቶታል ማለት ነው ለህወሓት ማለት ነው። ስለዚህ እንደዚህ አይነት ነገር ማምጣቱ ያው ኤክስፔክት የሚደረግ ነው። እንግዲህ ምንድነው ሌላው ደግሞ የህወሓት ትልቁ እንትን የአፍሪካ ዩኒየንም ንቆታል። ለመግለጫው አፍሪካ ዩኒየን እንዳያደራድረን ነው ያለው እንትኑ ማለት ነው። ስለዚህ ምን ማለት ነው? ኢትዮጵያ ለአፍሪካ ዩኒየን ያላት እንትኑ የታወቀ ነው፣ ምልከታ እንትኑ የታወቀ ነው። አፍሪካ ዩኒየንም ለኢትዮጵያ ስለዚህ ምን ሊሆን የሚችለው ምንድን ነው? አፍሪካ ዩኒየን አያደራድርም ማለት ይሄ ነገር ይፍረስ እንደማለት ነው። ሁለተኛ ደግሞ ምንድን ነው ህወሓት ያሰበው ነገር ከኢትዮጵያን ከኤርትራና ከኬንያ ጋር ለማጋጨት ነው ያስበዋል። በእንትኑ ታንዛኒያ ነበረ ይደረግ የነበረው የታሰበው ድርድሩ አሁን ታንዛኒያ ቀርቶ ኬንያ ይሁን አለ። ኬንያ ሲሆን ደግሞ ምንድነው ኢትዮጵያ ለዚህ የምንሰጠው ምላሽ ራሱ ከኬንያ ጋር ያላት ሪሌሽን እንትን ይለዋል። እንግዲህ ያስኬድ እንደሆነ አላውቅም። ሰሞኑን ጠቅላይ ሚኒስትር አብይ አህመድ እጅ ልጨብጥ ሲል ከኬንያው ጋር ምናምን ነገር ዝም ብሎት ገባ ቪዲዮ ተለቆ ምናምን ነገር ነበር አስተውላል አይደለ? እሷን ነገር እሷ ምናልባት እንደ በጣም የተጋነነች ላትሆን ትችላለች፣ ግን እንደ ጥቁምታ ሰዎች ሊወስዱት ይችላሉ ብዬ አስባለሁ። ምናልባት ህወሓትም እንደሱ ብቻ ይሄ በጣም የዛት መች የተጋነን አይደለም። ብቻ ግን ምንድን ነው ያቀረበው እንትን ከታንዛኒያ ወደ ኬንያ ያቀረበው እንትን ምክንያት ማለት ነው በጣም እንትን ነው፣ የማይረባ ነው። ስለዚህ ምን አስቧል ማለት ነው ከኬንያ ጋር ኢትዮጵያ ለማጋጨት የሆነ አስቧል ማለት ነው። ሌላው ደግሞ ከኤርትራ ጋር ለማጋጨት አስቧል። ምክንያቱም ጦርነቱ እየተካሄደ ያለው ከኤርትራም ኤርትራም አለችበት ኢንቮልቭ አድርገን። ስለዚህ ኤርትራን ያወጣ ነው የህወሓት መግለጫ።
ስለዚህ ምንድነው ኢትዮጵያ በመሰጠው ግብረ መልስ ከኤርትራ ጋር ምን ያረጋታል ያጋጫታል ወይ ነው እንትን ይላል ነው ይሄ ደግሞ ምን ይጠቅሰራ መሰለ የአሜሪካ መንግስት አሁን እየተወቀሰ ነው የመፈንቅለ መንግስት ያሰበ ነው ኢሳያስ ላይ የሚለው እንትን አለ ጭምጭምታም ቻው እንደው ሙሙስ ወደ ከፍ ከጭምጭምታም በላይ ከፍ ብሏል እና እንደውም ይሄ እንደው የጉዳይ አስፈጻሚ የአሜሪካ ጉዳይ አስፈጻሚ በኤርትራ ያለው በተቃዋሚዎች እንትን ላይ ሁሉ ሚዲያዎች ላይ ቀርበው ሁሉ ኢንተርቪው ሰጥቷል በኤርትራ መንግስት ተቃዋሚዎች ላይ ማለት ሙስ ኢንተርናል ጉዳዮች ውስጥ ገብቷል ማለት ነው እና ይሄንን ስታዩ እንግዲህ ከዚህ በፊትም እንደዚሁ ምንድነው ከዚህ በኋላ ጣፈንታው ሚለው ስናስብ ወደ ኤርትራ የበለጠ ጦርነት ያመዝናል ብለን አስበን ነበርና ሞሮፍ ወደሱ እንትን የሚል ይመስለኛል እና ኤርትራ ላይ ጦርነት የታሰበ ነው ምናልባት ደግሞ መፈንቅለ መንግስት በዛም በጦርነቱ ተሳበው እያሰቡ ነው የሚለው ነገር ለናይ እንችላለን ከዚህ ከንቱ ነው በተረፈ እንግዲህ ይሄ ነው ወደ ተመልካቾቻችን ወቅታዊ ጉዳያችን አሁንም እንደቀጠለ ነው አብራችሁን እንዳላችሁ ተስፋ እናደርጋለን ሐሳብ አስተያየት ካላችሁ እንደተለመደው በአድራሻዎቻችን ልታደርሱን ትችላላችሁ ከፓርላማ ትላንት ከነበረው ከፓርላማ ወቅታዊ ጉዳይ ጋር ተያይዞ ነው ሐሳቦችን እያነሳን ያለ ነው ወደ መጨረሻው አጀንዳ ልለፍ አብይ ትላንትና ጠቅላይ ሚኒስትሩ በስፋት ከዳሰሱት ምናልባትም መነጋገሪያ ከሆኑ ርዕሰ ጉዳዮች መካከል አንዱ የተረኝነት ጉዳይ ነው አሁን ያለውን ስርዓተ መንግስት ወይንም ደግሞ ያለውን ገዢው ፓርቲ አንዳንዶች ተረኛ ነው ይሉታል ሊሉስ ደግሞ የራሳቸውን ምልከታ ያስቀምጣሉ ጠቅላይ ሚኒስትሩ እዚሁ አዲስ አበባ ላይ ተያይዙ ታስታውስ እንደሆነ ሐሳብ አንስተ ነበር ከዚህ ከባንድራ ጋር ተያይዙ ባንድራ ሲሰቀል የኦሮሚያ መዝሙር ይዘመራል አይዘመርም በሚል የተለያዩ ትምህርት ቤቶች ላይ ተቃውሞ ግጭቶች ሲኖሩ እናነሳ ነበር እነዚህ ግጭቶች ይሄው እኛ ያን የሰናውራ ሐሜት ይመስል ነበር ዛሬ እንደ ጥያቄ ሆነው ፓርላማ ላይ ገቡ አንዶም አንተ ተደጋጋሚ ተወራታለች ይችላል ትናንሽ የምትላቸው ነገሮች ያደጉ ነው የሚለው ይሄ የባንድራ ጉዳይ ይሄ የእንትና መዝሙር ይዘመር የሚለው ጉዳይ የልባት ማግኘት አለበት ትናንሽ ያላቸው ነገሮች መሰረት ሊሰጣቸው ይገባል አድገው ሄደው ባይዘው የፖለቲካ እንደዚህ ሪቮሉሽን የሚያስነሱት አንዱ እንደዚህ ናቸው በአገራችንም እንደዚህ የተማሪዎች ንቅናቄ ማሚባለው ከእንደዚህ ነው የሚጀምረውና ልባት ይሰጠው ስንል ነበር ስንጨው ነበር በወቅታዊ ፕሮግራማችን ነው ዛሬ ፓርላማ ውስጥ አንድ አጀንዳ ሆኖ ገብቷል ጠቅላይ ሚኒስትሩም ከተረኝነት ጋር ያነሱት አሁንም ይሄ ተረኝነት አለበት የሚባለው ማህበረሰብ አሁንም ተጎጂ ነው እና አማራን ስም ሲጠራ ደሙ የሚፈላ ኦሮሞ የኦሮሞ ስም ሲጠራ ደሙ የሚፈላ አማራ አያስፈልግም ለሀገራችን የሚል ሐሳብ አንስተዋልና እንደው ከዚህ ከተረኝነት ጋር እሳቸው ያነሱትን ሐሳብ እንዴት አየው ይሄው በዚህ ይሄም የተረኝነት ጉዳይ የኛ ቲዩብ በጣም ረጅም አንድ ካንድ ብቻ ሁለት ሶስት ኤም ራሱ because በጣም ኢምፖርታንት ነገር ስለሆነ ምክንያቱም ሰውን ወደ ግጭት የሚከተው ወደ ረብሻ የሚከተው ጠቅላይ ሚኒስትሩም ይሄንን ጠቁሞታል በነገራችን ላይ በኋላ ላይ ይሄ ያደገ ነው አንተም እንደዚሁ ያው ቀደም እንትኑ ምክንያቱም እንደዚህ አይነት ነገሮች ያደጉ ቢውልድ እየተደረጉ ነው ህዝብ ለህዝብን የሚያጋጩት የሚረብሹት የሚበጠብጡት እንደዚህ አይነት ነገሮች ማለት ነው እና ነገሩ በጣም በቀላል ሁኔታ ነው አንድ ጋዜጠኛ ሄዶ ወይንም አንድ እንትን ሄዶ ለምን አይይም ብለን ሁሉ በጣም ቀላል ነገር ነው የሚያጋጭን ምክንያቱም ሳይንሳዊ በሆነ መንገድ መፈታት የሚችል ነገር ነው ብለን ተክሰናል እና ይሄ ነገር ምንድነው የተረኝነቱ ጉዳይ ምን አርገበን ዲስትሪቢቲቭ ጀስቲስ የሚያመጣን እንደ ስታንዳርድ ጠቅላይ ሚኒስትሩም የተጠቀመው እሱ ነው አይጠቅሰውም እንጂ ምክንያቱም በፐርሰንት ነው ነገሮቹን ሁሉ ያስቀምጠ የነበረው አየር መንገድ 62% ስንት ነው? አማራ ያለው 50% አማራ ነው አለ። የኦሮሞ እንደውም 15% ነው ምናምን ነገር አለ። እንደውም በዛ ነው አይደል? ተበድሏል እንደውም የሚገባውን አላገኘም ምናምን ነገር። በዚህ ውስጥም ራሱ የህዋቶችን አንስቶ ነበር። እና ህዋት ደግሞ እናንተ 6% ሆናችሁ ነው ከእንትናችሁ ከሚገባችሁ በላይ እንትን ያለው ይሄ ስጠይቁ የነበረው ወይንም ያዛችሁት የሚለው አንስቶ ነበር። ስለዚህ ምንድነው ቲዮሬቲካል ባክግራውንድ ዲስትሪቢቲቭ ጀስቲስ ነው ዲስትሪቢቲቭ ጀስቲስ ምንድነው አንድ ሰው አንድ አካል በሚያወጣው ቢህ እንት ምንድነው ብዛት ባመጣው ኮንትሪቢዩሽን ባለው እንትን ማግኔት አለበት ነው እኛ 40% ብለን ነበር ኢፍ ሰናሪዮ ሰራ ነው ተናንተና ጠቅላይ ሚኒስትሩ አርሙና 35% አርጎል ስለዚህ በየትኛውም አይነት የፌደራል መንግስት ተቋም ውስጥ ማለት ነው ኦሮሞ ያለው ድርሻ መሆን ያለበት 35% ነው ማለት ነው ከ35% በላይ ሲሆን ነው
ምንድነው ባለተራ የሚባለው በደም አሁን ችግሩ ምን መሰለ ሰዎች ባለተራ የሚሉት ነገር ባለተራነት አይደለም ባለተራነት ሳይሆን በስልጣን ያላግባብ መጠቀም ነው ሙሰኝነት ነው እነዚህ መሳሰሉት ነገሮች ናቸው እና እነዚህ እንትን የሚሉት ምንድነው የሚመለሱት በበተረኝነት አይደለም አሁን ምንድነው ይሄኛው እንደዚህ አይነት ነገሮች ይሄ ስልጣንን ያላግባብ መጠቀም ሙሰኝነትን የመሳሰሉት ነገር በተረኝነት መንፈሱ ስታስገባው ምን ያረጋል ሶሉሽን እንዳያገኝ ያረጋል ጉዳዩ ሁነተኛ ጉዳዩ ምን ያረጋል ይሄ ደግሞ መፍትሄ እንዳያገኝ ያረጋል ይሄ ደግሞ ምን ያረጋል መሰለ ያው የታወቀ ምንድነው ነገሮችን የፖለቲከኞች ምን በጣም ትልቁ አንድ ፖለቲካ ሳይንስ ስንማር ምንድነው ፖለቲከኛ የፖለቲከኛ ፓርቲ የፖለቲካል ፓርቲ ሶሉሽን አይሰጥም ይባላል በእኛ ስንማር ማለት ነው ምንድነው ችግሮችን ለራሱ ጥቅም ነው መጠቀም ያደርጉ ነው የሚለው እና ምንድነው ልክ እንደዚህ ሙሉ አሁን የታስተዋለው ነገር እሱ ነው ስልጣንን ያላገባ መጠቀም አንድ ፕሮብሌም ነው እንት ማለት ያለበት መወገድ ያለበት ነው ግን ይሄ ምን ማለት ነው ለአንድ ፖለቲከኛ ግን ይሄ መፍትሄ አይደለም ለሱ ማለት ይሄ መፍትሄ እንዲገኝ ባለን በዚህ ችግር ላይ የርሱን ምን ማድረግ ነው ጥቅም ማክሲማይዝ ማድረግ ነው የሚፈልገው እንት ነው ይሄ አንድ ፓርቲ ማለት ነው ስለዚህ ምን ያረጋዋል ይሄኛው ስልጣን ያላገባ መጠቀም ይሄ ሙሰኝነት የመሳሰሉት ምን ያ በተረኝነት መንፈስ ያስገባዋል ማለት ነው አያ ስለዚህ ምንድነው ስታየው የተረኝነት አይደለም ተረኝነት ማለት ከሚገባ በላይ መውሰድ ማለት ነው ሶሉሽን ሊስተስ ነው ሶሉሽን መስጠት አይሆንም ምክንያቱም ምን ያረጋል መሰለ አሁን ስልጣን ያላገባ መጠቀም ሲባል በዚህ ውደት ውስጥ ማንኛውም ቀና ኦሮሞ ያን ታጋር መሆን ይችላል ምክንያቱም ከጆሃር ጨምሮ ሁሉም ሲል የሚነበሩ ምንድነው ኦሮሞ ወደ ስልጣን ሲመጣ በዚህ ጉዳይ ላይ አይደራደርም ከሱ እንትና አይፈልግም ነው የሚለው ያንተ የችግር አካል ሆኖ ግን አጋር ሊሆን የሚችሉ ጉዳዮችን ምን ያረጋል ያገልባል ይሄ በጣም ከባድ የሆነ ስተት ነው የሚሰራው ማለት ነው በዚህ እንዶም በዚህ ጉዳይ ላይ በብዛት የሚጠቀሰው የአክራሪ አማራ ብሔርተኞች ጉዳይ ነው እና የአክራሪ አማራ ብሔርተኞች ምንድነው አንድ ከሚወቀሱበት ጉዳይ ላይ ጣላት ለምን ታበዛላችሁ ነው ኮዛችሁ እኮ የናንተ ኮዝ ያናንተ ምንድነው የተነሳችሁበት አላማ አብዛኛው የኢትዮጵያ ህዝብ ሊደግፍ የሚችለው ነገር ነው ገብቷል ግን ነገሩን ፍሬም የምታረጋግበት መንገድ የተሳሳተ በመሆኑ የተነሳ ምን ታረጋለ ያንተ ወዳጅ ሊሆን የሚችል አካል ምን ያረጋል ጣላት ይሆናል ማለት ነው ኦፍኮርስ እነዛ ምንም ጥርጥር የለውም ለስልጣን ነው የሚጠቀሙት የህዝብን እንደዚህ ችግር ምን ማድረግ ነው ለስልጣናቸው ፖለቲሳይዝ አድርገው ለስልጣናቸው የሚጠበቁ ወብሱ ላይ ወንጀል የለባቸው ምክንያቱም ይሄ ስለሆነ ሊቃኖች ናቸውና ይሄው ጉዳይ ስለሆነ ማለት ነው ግን የህዝብ እነተኛ ችግሩ ግን አልተፈታም መፈታት ነበረበት ግን አልተፈታም የህዝብ ማለት ነው ስለዚህ ምንድነው ኦፍኮርስ የለም እንደው በደልን ያለው በያለው አሁን እሳቸው ጠቅላይ ሚኒስትሩ ያቀረበው በአማራና በኦሮሞ መንፈስ ነው እኔ ግን ምንድነው ጋምቤላው ኢትዮጵያ ውስጥ መካተት አለበት የለም አዲስ አበባ ውስጥ ጋምቤላ አታያለ ጋምቤላ እንትን ውስጥ ሄደኮ በክፍለ ከተማ ውስጥ አታየም ጋምቤላ አዲስ አበባ ውስጥ ጋምቤላ መኖር አለበት ወላይታ መኖር አለበት ሁሉም ስብጥር ነው መሆን ያለበት ካን አፋሩ መሆን በኒሻንጉል መኖር አለበት ምናምን መሆን አለበት ምክንያቱም በዚህ ውስጥ ነው የስልጣን ድርሻቸው ምንድነው በእያንዳንዱ ባላቸው የህዝብ ብዛት ላይ መገኘት አለባቸው አዲስ አበባ ውስጥ እነዚህ ግን እያየናቸው አይደለም አፋራ ታገኝም አዲስ አበባ የፌደራል አዲስ አበባ እንትን ውስጥ አይደለም ስለታገኝ ይችላል በሚገባው ደረጃ ግን አሁን አረ የለም ጭራሽ ሆነ ይገጥሞኝ አያውቅም እኔ አፋር እኔ ገጥሞኝ አያውቅም እንደው እኔ ሄዳለሁ ክፍለ ከተማ አንዳንድ ጉዳዮች ገጥሞ አያውቅም በቃ እንደዚህ ጋምቤላማ የለም ጭራሹ እንትን የለም በቃ ያሉት አሁን የነዛ እኔ ቦታዎች ማን ይጠቀማል የሚለው ነገር ራሱ ወሳኝነት አለ እነዚህ ሰዎች እነዚህ ህዝቦች ምንም በደል ደርሶባቸዋል ነው እኔ ተረኝነት እንደውም አዲስ አበባ ውስጥ የለም ያለው ምንድነው በደል ነው ያለው በቃ ይሄ በደሉ እንትን ማለት አለበት መወገድ አለበት ሰላም እናገኘው በሱ ነው ኦፍኮርስ ግን ይበለጣ ደሞ ሳይንሳዊ ስንሆን እና ምክንያታዊ ይሆንን ስንመጣ እርግጠኛ ነኝ ሰላም ኢትዮጵያችን ሁሌም እንደምንለው ኢትዮጵያችን ወደ ሰላም ነው እየሄደች ፖዚቲቭ ነው እንትን ቀላል ናቸው እነዚህ ሴራዎቹ ምናምን ነገር በቃ ባንድ ነው ብትንቱን ይወጡት እንግዲህ ከዚህ በላይ መወያየት እንችል ነበር በትላንት ነው ቆይታ ሰዓታችን ግን እዚህ ጋር ይገደበናል ለነበረን ቆይታ አብይ ከልብ አመሰግናለሁ የተከበራችሁ ተመልካቾቻችን በየኛ ዩቲዩብ ወደ እናንተ ሲደርስ የነበረው ወቅታዊ ጉዳያችን በዚሁ ተጠናቋል
የፕሮግራሙ አጋፋሪ እኔ ቴድሮስ ይፋ ከፖለቲካ ተንታኙ አብይ ታሰው ጋር አብረናችሁ ቆይተናል። ሐሳባችሁ እንደ ወትሮ አይለን። በሌላኛው ወቅታዊ ፕሮግራማችን እስክንገናኝ ድረስ አገራችንን ሰላም ያርግልን። ጤና ይስጥልኝ።